የዛሬ እንግዳችን በኢትዮጵያ የጄኔቲክ ሀብት ላይ ላበረከቱት አስተዋጽኦ የራይት ላይቭሊሁድ አዎርድ ተሸላሚው ሎሬት ዶክተር መላኩ ወረደ ናቸው ዶክተር መላኩ ሳይንስንና የአገራችንን የገበሬዎች አገር በቀል እውቀት በማስማማታቸው ለአነስተኛ ገበሬዎች ተሟጋች በመሆናቸውም ይታወቃሉ የኢትዮጵያ የጅን ባንክም በማቋቋም ለ16 ዓመታት ያህል መርተውታል ከምርምር በተጨማሪም በመምህርነት የአዋሳንና የጅማን እርሻ ኮሌጆች በመምራት ለረጅም ዓመታት አገልግለዋል የነባር ዘር የአገር በቀል የግብርና እውቀትና በአጠቃላይም የአነስተኛ ገበሬዎች ተሟጋች የነበሩት ጡረተኛው ሳይንቲስት ዶክተር መላክ ወረደ ባለፈው ወር ሐምሌ 24 ቀን ከዓለም ሕይወት ተለይተዋል ሎሬት መላክ ወረደ በዓለም አቀፍ ደረጃ ብዝሃ ሕይወትን በሚመለከት ያለውን አደገኛ አካሄድ የወደፊት ስጋታቸውንና ስለ አገራችን የብዝሃ ሕይወት ሀብት ቢሆን ብለው የሚመኙትን በሰፊው ካጫወቱን ለዛሬ መጠነን በመረጥ ነው ሁለት ክፍል ዝግጅት እናስታውሳቸዋለን ዶክተር መላኩን የጨዋታ እንግዳ አድርገን ያቀረብናቸው በ207 ሲሆን ከውጭ ካገኙት እውቅና በተጨማሪ በ208 በሳይንስ ዘርፍ የበጎ ሰው ሽልማት ተሸላሚ ሆነዋል የኢትዮጵያ ብዝሃ ይወት ኢንስቲትዩት አንድ ህንፃ በስማቸው ሰይሞላቸዋል የተከበራቸው አድመጮቻችን ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው እንደ ሁል ጊዜውም የረፍት ቀናችሁን ከእኛ ጋር ስለምታሳልፉ እጅግ ደስ ይለናል ለእናንተም አስደሳች የረፍት ቀን እንድታሳልፉ እንመኛለን ሸገር 12 ነጥ1 የእናንተ ሬዲዮ ጠና ስጥልን አድማጮቻችን የቅዳሜ ጨዋታ የእንግዳ ዝግጅት ነው በሎሬት ዶክተር መላኩ ወረደ ቤት ነው የምንገኘው እንዴት ሰነበቱ ደህና ሰነበቱ ወይ ስለፈቀዱልን እዚህ ስለመጣን በጣም አመሰግናለሁ እኔም በጣም ደስ ይለኛል እርስ አብዛኛውን የእድሜውን ክፍል ያሳለፉት በምርምር ነው ዶክተር መላኩ ማስተማር ምርምር የፕላንት ጀኔቲክ ሪሰርቸር ይባላሉ ሳይንቲስት ኖት በዚህ መስክ ምን ማለት ነው እስቲ ባጭሩ ስራውን ይንገሩን እንግዲህ እንደሚታወቀው ኢትዮጵያ በዚህ በብዛ ህይወት እጽዋት ኔቲክ ይሁን በእንስሳት ሚሁን በሰውም ጭምር የብዛ ህይወት ሀገር ናት በመሆኑ አሁን በምናወራበት ጊዜ መሆነ ቀደም ሲል ትልቁ ችግራችን እንደ ኢትዮጵያ አይነት ሀገር ውስጥ ማለት ነው የምግብ እጥረት ይሄን የመሳሰለ ነው ይሄም ሆኖ ግን በዚህ ደግሞ ትልቅ ሀብት አለን የዚህ በእጽዋትም ሆነ በእንስሳት በመሳሰሉት አለም በሙሉ የሚያውቀው ነው ያንን አልተጠቀምንበትም እሱን ጥቅም ላይ ለመዋል ማድረግ ያለብን ምንድን ያለውን እምቅ ሀብት የቻል ነውን ያህል እየሰበሰብን እያጠናን ስራ ላይ መዋል ነው ያ ደግሞ ዝም ብሎ የሚሆን ነገር አይደለም በጣም ብዙ ጥረትና እውቀትን ይጠይቃል ብሎም ምርምር ያስፈልገዋል እንግዲህ አንድ ሰው ተግባር ብቻ አይሆንም ይሄ በቡድን መልክ ነው ደግሞ በአንድ መስሪያ ቤት ሳይሆን ተባባሪ መስሪያ ቤቶች መኖር አለባቸው አሉ ለምሳሌ የእርሻ ምርምር ድርጅት አለ ዩኒቨርሲቲ አለ የእንትን የልማት ፕሮግራሞች አሉ ሀገር ውስጥ እነዚህ ጋር አንድ ላይ በመሆን የዛን መረብ ሰርቶ አብሮ በአንድነት ሀሳብ እያወራረሱ ምርምር መስራት ነው እንግዲህ ዋና የኔ ተግባር በዚህ ስራ መስክ ላይ ማተኮር ሲሆን የኔ የራሴ የስራ ድርሻ ይኖረኛል በዚሁ የስራ አይነት ውስጥ ሌሎችን እያሳተፍ እንዳጋጣሚ አጋጣሚ እኔም አጋጣሚ ሆኖ በሀላፊነትም ሰርቻለሁ እንግዲህ ያ ማለት ምንድን ነው ያሉትን ሳይንቲስቶች እያስተባበርኩ እኔም ራሴ እየተሳተፍኩ አንዳንድ ውጤቶች ስናገኝ ለሚመለከተው ለምሳሌ ምግብን በተመለከተ ወይም የኢንዱስትሪ ወይም ደግሞ የባህል የወግ የምናምን የመሳሰለ ለሱም ቢሆን እንደየ አግባቡ መልአክ ጤናን በተመለከተ ለጤና የሚበጅ የእጽዋት ሀብት ካለ ያጥንተን በህብረት ማለት ነው ያንን ወደዛ ውጤቱን ማስተላለፍ ና ስራ ላይ እንዲውል ማድረግ እርስ የእድሜውን አብዛኛውን ጊዜ በምርምር በማስተማር በማሰልጠን ላይ አተኩረው አሳልፉት ብያለሁኝ ብዛ ህይወት እስ ስለ ኢትዮጵያ ብዛ ህይወት ሀብት ይንገሩ እርስም ብዙ ጊዜ እጃችን ላይ ያለውን ሀብት በትክክል አናውቀውም ይላሉ ከሌሎች ሀገራት የሚለየንና የሚያመሳስለን ምንድን ነው ይሄ ስለምን ሆነ ኢትዮጵያ በታሪክ ጥንታዊት ሀገርናት መባሉስ ለዚህ አስተዋጽኦ አለው ወይ ለምሳሌ ለረጅም ዘመናት በእርሻ የኖረች ሀገር ነች እንደው እንዲነሱልኝ የምፈልገው ግን ከየት ነው ገና መጀመሪያ ተማሪ ያሉ ይመስለኛል ጅማ ዩኒቨርሲቲ አንድ ፕሮፌሰር ከኦክላሆማ ዩኒቨርሲቲ የመጡ አንድ ጥያቄ አቅርበው ነበር እርስ ሳናውቅ ስለሚጠፋብን ሀብታችን ከእርሶ ጥያቄ ጀምረው ሌሎቻችንም ምናልባት እርስ መጀመሪያ የነበሩበት ቦታ ላይ ስላለን ከዛ እንዲነሱልኝ ስለፈለግኩ ነው ረጅም ጥያቄ ሆነ ግን አይ ምንም ችግር የለም አንደኛ አመት ኮሌጅ ነው በዛን ወቅት አንድ ከኦክሎማ ዩኒቨርሲቲ አንድ ፕሮፌሰር አንደርሰን ነው መጣ ንግግር አረገልን እና ጥያቄ ያላቸው ወይ ሲባል አንዱ እኔ ነበርኩ እንግዲህ እነሱን በአሜሪካ ውስጥ ያለውን የልማት እና ሂደት ሁሉ ማሳየት ይፈልጋሉ አሜሪካኖች እና እንደተለመደው ይህንኑ አይተናል ትምህርቱም ያው ከኦክሎማ ዩኒቨርሲቲ ጋር ነው የተያዘው በመሆኑ ይሄ ሰው መጥቶ ንግግር ካረገ በኋላ የእኔ ጥያቄ እንዳየነው እናንተ ሀገር ብዙ አይነት በተለይ የእርሻ ልማት ይታያል ብሎም ደግሞ ብዙ ብዙ ልዩ ልዩ አይነት የሰብል ዝርያዎች ይታያሉ ግሩም የሆኑ ናቸው ታዲያ መማሩን እንማር እዚ ለምንድ ነው እሱን ደግሞ ለእኛ የማታካፍሉን አይነት አባባል ነበረ ይህም በምልበት ጊዜ ሰማህ አንተ ልጅ አለ አንድ ተረት ልንገር በአንድ ወቅት በአንድ ባህር ላይ በመርከብ ሰዎች ሲሄዱ ነበር እንደ አጋጣሚ የውሃ ጥም መጣና በሬዲዮ ግንኙነት ፈጥረው ውሃ ባካችሁ ቶሎ ላኩልን ልናልቅ ነው በውሃ ጥም ሲሉ እነዛ ደግሞ ባህር ላይ ነው ያለው እና እሱን ጠጣ አሏቸው እሱም አጨው ነው እንዴት አድርገን እሱን ጠጣለን አለቅን ላኩልን አሁንም ደግሞ ይህንኑ መለሱላቸው አይ አሉና ከምን ሞት ብሎ ለመቅመስ ሲሉ ለካስ ጨዋዋሬ የለውም ውሃ እና እሱን ጠጡ አንተም ብትሆን መጀመሪያ ዚያ ያለበትን ሀብት ተጠቀም የእኛን ከምትቀላውጥ እንደማለት ያህል ነው ይሄ ትልቅ ለውጥ አመጣ በን ይላል ለጊዜው እንዳሁን እንደማወራበት ጊዜ አልተሰማኝም ግን በሂደት እያደር በኋላ እየገፋው ሲሄድ በትምህርት አለም ላይ ይሄ ነገር ከአእምሮ ውስጥ ተቀርጾ ስለነበር እንደገና ብቅል ጀመር ያ በጎ ተጽዕኖ ውሏል ይሄ ነው የማይባል በእውነት ከዛ ነው አንዱም የተነሳወት ከዛም በኋላ ያው እንግዲህ በአስተማሪነት በምሰራበት ጊዜ ለጊዜው የመጀመሪያ ጊዜ ለየት ያለ የትምህርት ዘርፍ ላይ ነበር ያተኮርኩት ያው አጋጣሚ ሆኖ በኬሚስትሪ ነበር ማስተምረው ከዛ በኋላ ደግሞ ሄጄ አሜሪካ በምማርበት ጊዜ እዛ ነው እንግዲህ በጄኔቲክስ እና የእጽዋት ማሻሻል የሰብል ማሻሻል ተግባር አለ። ሁለቱን የሚያጣቀስ አይነት የትምህርት ዘርፍ ላይ ነው እያደርግን አሜሪካም ከተመለስኩ በኋላ ሳስተምር አሁን በዚህ ላይ ማተኮር ጀመርኩ ደግሞ በመጠኑ የሚሆን እንጂ ምርምር ትንሽ መስራት ጀመርኩ የኢትዮጵያን እንግዲህ እርስ በእውቀት ያንን ካገኙ በኋላ አሁን ይሄ ያለንን ነገር አልተጠቀምንበትም የሚለው ብልህነት ጋር ለመድረስ እና ከዛ በኋላ ደግሞ ምንድነው ኢትዮጵያ ያላት የሚለው እንዲመልሱልኝ ፈልጌ ነው መጀመሪያ እንዲሁ በደፈናው ያለን ሀብት አልተጠቀምንበትም ከማለት ይልቅ ምንድን ነው የሀብት ማለቱ ይመረጥ ይሆናል እና ደግሞ ቅድም ጥሩ ያመጣችው ነጽባለ እንደም ግርም ያለኝ መነሳቱ ብዙ ጊዜ አልሰማም ኢትዮጵያ በዚህ በእርሻ ስራ ላይ የቆየች ሀገር ናት ነባር ሀገር ናት እንደውም ተቀዳሚዎች ሀገር መሀል አንዷ ናት ያ ማለት ምንድን ነው ከጊዜ ወደ ጊዜ ሲወርድ ሲዋረድ የመጣ አንድ ትልቅ ሀብት አለን እሱም ምንድን ነው ራሱ አርሶ አደሩ በተፈጥሮ እገዛ ያለውን የእጽዋትና የእንስሳት ሀብት ሲመርጥ ሲያሻሽል ሲመርጥ እዚህ አደርሶታል እዚህ አድርሶታል ስል በአይነትም ብዛት ጭምር ነው ብዛ ህይወት ሆነ እና ይሄም የሆነበት ለምሳሌ ኢትዮጵያ የመሬት አቀማመጡን እንደምናቀው እንደ ዝም ብሎ አንድ ወጥ አይደለም የተለያየ ነው የዛንም ያህል የአየርና የመሳሰሉት ባህርያትም ይለዋወጣሉ እና የእነሱ ተጽዕኖ ምንጊዜም የተለያየ ባህርያት ያመጣል እሱ ብቻ አይደለም ገበሬዎች ደግሞ እርስ በርስ ሀሳብ ያወራረሳሉ ዋናው ቦታ የትመስልች ገበያ ውስጥ ገበያ ውስጥ ይሄዳሉ ከየቦታው የመጡት አንዱ ቃ ድርቅ ካለ እዚህ ያለው ያውሳል ይሰጣል ያካፍላል ወይም እንደዚሁ እየተደጋገፉ ህብረተሰቡ ራሱን ችሎ ሲኖር ቆይቶ ነበረ እና ይሄ እንግዲህ ትልቅ አስተዋጽኦ አድርጓል ያ ሀብት በዱር በቀልም ላይ አለ ለምን እገዛም ባይኖር በሰው ልጅ የተፈጥሮ ሀይል አለ ደግሞ እንዲባዛ የሚያደርገው በአይነትም ሆነ በመጠን ይሄ በዚህ ላይ ያለ እንግዲህ በታሪካችን ላይ አሁን የታሪክ ሂደትን ብናይ ብዙ ሰዎች ይመጣሉ ከውጭ እዚህ በሚመጡበት ጊዜ ቆንጠር አድርገው የሚዘው ሄደው ሀገራቸው ውስጥ ስራ ላይ አውለው የሀብት ዛሬ ዛአንቱ የተባለ ነው በየቦታ ያለው ከሱ እንግዲህ ብንነሳ ምንድነው የተለያዩ ለምሳሌ ፖርቹጊዞች መጥተዋል ግን ከሁሉ የበለጠ ማነው ከራሻ ቫቪሎቭ የሚባል አንድ ታወቀ ሳይንቲስት እሱ ነው አሁን ብዛ ህይወት ኢንስቲትዩት ብትሄጂ በጣም ደስ የሚልሽ ይሄ ሰው በመጣበት ጊዜ የዛሬ መቶ አመት በላይ ነው መቶ ሀምሳ ይሁን አላቅም ያ ሰው ኢትዮጵያ ውስጥ ስራዬ ብሎ ይመጣል የታወቀ ሳይንቲስት ነበር መጥቶ አስፈቅዶ የኢትዮጵያን ብዛ ህይወት በተለይ የእጽዋት አይነቶች አጠና ከየት ተነሳ ከሰሜን ኢትዮጵያ ቦታውም አለ ብትጅ ፎቶግራፉ አለ የሰውየው የሄደበት መንገድ ሁሉ ካርታው አለ ከሁሉ ደግሞ የሚያስደንቀው የተሰጠው ደብዳቤ ፈቃድ እዛ ላይ ምን ይላል ፕሮፌሰር ቫቪሎቭ በአንድ በቅሎ ሁለት አሽከር አንድ ሽጉጥ አንድ ረሽ ይዘው ከትግራይ አንስተው ሀረር ድረስ ስለሚጓዙ በሄዱበት ቦታ ሁሉ ተገቢው መስተንግዶ እንዲደረግላቸው ይላል እና በእውነት እንደው እና እዛ ላይ ስሙ ግልጽ አለ ፊርማ ነው የውጭ ጉዳይ ሚኒስቴር ይላል እና በእጅ ነው የተጻፈው አማርኛው አጻጻፍ ሁሉ ግሩም ነው ይሄ እንደ ፓስፖርት መሆኑ ነው እና እሱ በዛ ሄደ ሲሄድ ብዙ ነገር አጥንቶ ሲመለስ ምንድን ያደርገው ካሉት በአለም ውስጥ በወቅቱ ያለው ነው አስራ ሁለት ማዕከላት ውስጥ የብዛ ህይወታ ማዕከላት ኢትዮጵያ እንደሆናት እንደም ተቀዳሚነት አላት ብሎ ዘገበ ይሄ እንግዲህ ለዓለም በሙሉ ግልጽ እንዲሆን ተደረገ የሱም ግን እኛ አንቀላፍተንበታል ማለት እንችላለን የሚያሳዝነው ግን እኔ በአጋጣሚ ይሄንን እንትን ያመጣሁት ከራሻ እኔ ነ ለሙግት ነበር የልኩት ከራሻኖቹ ጋር ሳይሆን በዚህ በዚሁ ሙያ ሀብት በተመለከተ እሱን ለመወያየት በያገሩ የተውጣጣ ቲም ነበረ ከያገሩ ከአሜሪካ ከእንግሊዝ ከአፍሪካ ነው የነበርኩና ኢትዮጵያን ብቻ አደለም የወከልኩት በዛን ወቅት አፍሪካንም ጭምር ነው በጠቅላላ እዛ ስንሄድ የእሱ ቢሮ እዚ ያለበት ነበር ያ እና ራሻኖቹ ኢትዮጵያዊ መሆንን ሲያውቁ ሊያሳዩ የምፈልገው ሄድኩ እና አየው ሳይ አሁን ማወራውን ፎቶግራፍ በትልቆ የተነሳ ነው አየሁት እና በሉ እንግዲ ልኩ ወንበሩ ላይ ቁጭ ብዬ ፎቶግራፍ አነሱኝ አንሱኝ ብዬ በሉ ዳብችል ካችሉ ሰጥ ስጡኝ ስል እንልቅ በኤምባሳችን ነው እንደፈለጋቸው ብቻ ላኩልኝ ስመጣን ስመጣ ተላከልን አሁን ብዛ ህይወት ኢንስቲቱት ተቋም ውስጥ ይገኛል እዛ ብቴጄ እዛ ያሳዩሳል እና መቼም ሁልጊዜ ሰው የራሱን ድርሻ ይፈልጋል እንደውም መቦጨቅ ይፈልጋሉ እና ፈረንጆች እዚህ ላይ ችግሩ በወቅቱ በተለይ ይመጡ ጀመር እዚህ ርፍ ጀመር ኢትዮጵያን ይጎበኛሉ የዛ ያህል ኪሳቸው ከቶ ይሄዳሉ ብዙ ሳይንቲስቶች መጡ ይህ ሁሉ ሲሆን ማናችንም ለምንም አልደረስንም ገ ብንደርስም በእውነቱ ምኑም ላይ የለንበትም ነበረ እንዲ ዝላይም ላይም ብቻ ሊሆን ይችላል ግን ከጊዜ እየመከረን ይሄዳል ስንል ስንል አሁን ይህን ስናይ ይሄም አለ ኢትዮጵያን ሁሉ ሀብት ተሸክማ እንዴት አንድ ጅን ባንክ ይጥፋ እያልን መለፈፍ ጀመር እኔ በተለይ እኔም በተመለከተ ከእኔ የበለጠም ብዙ ብዙ አስተዋጽኦ ያደረጉ አሉ በዚህ ጉዳይ እኔ እንደ አጋጣሚ እኔ እንደተሻ ለማውራት ያህል እኔም ደግሞ እንደዚሁ የሆነ ጥናት ሳጠና ለዶክተሬቴ ማለት ነው በፕሮቲን ነክ ነገር ነው እሱን የዓለም ስንዴን ስብስብ ፌስ የፕሮቲን አይነትና መጠን በዛ በያንዳንዱ ሳጠና ከዛ ውስጥ አራት እጅግ በጣም የላቁ ሆኑ አገኘው ከስንዴ ዝርያዎች ውስጥአራት ሺ የሚሆኑ ያ አልነበረም እና እዛው አሜሪካ ሆኜ ነው ሳጠና የነበረው ይህንን በየስቴቱ እየድኩኝ ትብብር እያገኘው እዚህም ሀገር ልኬ ጓደኛዬ ዶክተር ተስፋ የተሰማ ረድቶኛል ከዚህ ሆኖ አለዛዚ መምጣት ይኖርብኝ ነበር እና የላኩ እሱ ወዲያውኑ አሳምሮ በጣም ጉሩም ሰው ነው ስለ ምርምር ላይ በጣም የታወቀ ነው በሀገራችን እሱ ይልክልኝ ጀመር ያንን ሳጠነ አራቱ ማህል ሶስቱ የኢትዮጵያ ናቸው አንዱ የፖርቹጋል ነው እልህ ያዘኛውን ይቼ የፖርቹጋል የተባለችው የእኛ መሆን አለበት እነሱ መተው ያኔ ሳይወሱ አይቀሩም ብዬ እሱንም ጠቆም ያለው እውነትም ያሳምን እነሱ እንደወሰዱት ያ ልልሽ የፈለግኩት ግ እንዳለ አራቱም ቢሆኑ ከኛው አብራ ከፍተኛ ውጤት ሊያመጡ የሚችሉት አሁን ልጅ ደግሞ ይሄ አራት ሺ ከኢትዮጵያ አይደለም የወሰድኩት ከጠቅላለው ከአሜሪካ ውስጥ እነሱ ሰብስበው የዓለም ስብስብ አላቸው እነሱ ሁሉም ሀገሮች ከየሀገሩ የወሰዷትን በሙሉ እዛች አውለው እየመረጡ እያጠኑ ስራ ላይ ያውላሉ እኛ አቅራቢዎች ነው የሆን ነው ያለን አጉል አባባል አለን ቴክኖሎጂ ያለው እዛ ነው ጥሪ ሀብት ያለው እዚህ ነው ስለዚህ የሚሉት ነገር አለ አለ ጥሪ ሀብት አለ ው ስራ ላይ ነው የሚለውን እዤ ከዛ ወዲህ አላረፍኩም ይሄ ነገር እንደዚህ ነው ኢትዮጵያ መስራት አለብን ሲባል አጋጣሚ ሆኖ ጀርመኖች ገንዘብ እንሰጣለን አሉ በእኔ ምክንያት አይደለም ማለት በጠቅላላ እንትን ከኢትዮጵያ መንግስት ጋር ተዋዋሉ ና የኢትዮጵያ ጅን ባንክ የተባለውን በወቅቱ የእጽዋት ጀኔቲክ ሀብት ማዕከል ተባለ ያ ስም የሚያስደስቱ አሁን ተሻሽሎ ብዛ ህይወት ተብሏል የእጽዋት ብቻ ካልሽው አድማሱን ያጠባዋል ኢትዮጵያ ሀብት በዛ ብቻ አይደለም እንትን ያለው በብዛ ሀይወት መልክ ነው ማየት ያለብን እና ያን ጊዜ ደግሞ ዋናው መችም ምግብ ጋር የተያዘ ስለሆነ ወደዛው ተባለ ጂን ባንኩም ተቋቋመ እንዳጋጣሚ የዚህ ምድል ያገኘት ምንድን እንግዲህ ዋና ቁም ነገር ኢትዮጵያ በብዛ ሀብት በኩል ብዙ አስተዋጽኦ ልታበረከት ትችላለች ነው ለአለም አደለ አርጋለች የሚለውን ያዘ እርስ የእርሻ ምርምር ላይ ያተኩሩ እንጂ የከተማ ሰው ኖት እኚህ ሎሬት ዶክተር መላክ ወረደ ማናቸው ሊሉ ነው አድማጮቻችን ስለዚህ ትንሽ ላስተዋውቆት ብዬ ነው ወደ ኋላ መለስ እንበል ወደ ልጅነት እንመለስ እና የተወለዱት ሚያዚያ 16 ቀን 928 ወደ የካ አካባቢ ነው እንዴት ወደ እርሻ ተሳቡ ብዬ ልጠይቆት ነበረ እውነት ለመናገር በአጋጣሚ ነው ያን ጊዜ ከቤተሰብ ሆነ እንድንማር ይፈለጋል እንጂ እዚህን ይህን ይህን ተማር ብሎ የሚጠቁም ቤተሰብ ማቀው አልነበረም እዛ እና እንደሁም ቤተሰቦቹ የካህን ቤተሰብ ነው ተርሶ ካህኖች ናቸው ከቡልጋ አካባቢ መጡ ቄሳቄስ እንደዚህ ሆነው የጣሊያን ጊዜ ነው እንግዲህ አደለ የተወለዱ ተርሶ ሀያ ስምንት ስምንት አዎ እስቲ ያጫውቱን ጣሊያን እየገፋ ሲመጣ አባቱ ወደ ዘመቻ ሄዱ አደለ ያወጡሎትም መላከ ምህረት ነበረ እሱ የክርስትና ስም ሆነ መሰለኝ ሆነ እና መላኩ ተባሉ እርሶ ግን ከአዲስ አበባ ተሸሽገው ወጥተዋል በህፃንነቱ ተወስጃለሁ እሱን ይንገሩና አዎ እንግዲህ በወቅቱ የተወለድ እንደምረዳው ሚመች ሁኔታ ላይ አይደለም እንግዲህ የካሲ ባል አዲስ አበባ ዙሪያ ነው ያኔ ጣሊያን ይደበድብ ነበር ከተማው ሲደበድብ ደከም ያሉት የመሳሰሉት ስንቅ ምን ያቀብሉ ይሆናል አባቴ በዛ ዙሪያ ከዘማቾቹ ባህል ነው በዛን ወቅት እኔ ስወለድ ለሊት ነው ሐሙስ ለሊት ስወለድ አባቴ ይሰማል ይመጣል መልአከ ምህረት አለ እና እንደዛ ተባለ ብዙም ሳንቆይ እንዳለን ወደ ሽሽት መሄድ መጣ እና እኔ እዛን ጊዜ የዘጠኝ ቀን ልጁ እንደዚህ ይባላል ሴት አያቴ ምን ያደረጋሉ ሞላሌ ነው እንደዚህ የሚባላል አገልግል ትልቅ ነው እንግዲህ እዛ ውስጥ ይዘውኝ ነው ወደ ቡልጋ የሄዱት በለጋዳዲ በምን አቋርጠው ይዘውኝ ገቡ ጠላት እዛ ሊደርስ ይችላል አልመስለኝ እንደገባኝ ሰውም ሀይለኛ ነው በዛም ላይ ደግሞ አይመችም አካባቢው አይመችም እና እንደዛ አሳለፍ ጣሊያንም ሄደ ተመለስ እንደሄደ ወዲያው መጣው ማለት ነው አመጡኝ እኔ ራሲ አንመለ እና እዚህ መጣ አደኩ ታሪክ አለው ማለት ነው እንግዲህ ከቡልጋ ከተመለሱ በኋላ ነው ትምህርት ቄስ ትምህርት ቤት ገቡ የአባ ካሳ እዛ ትምህርት ጀመሩ ያው ፊደል መቁጠር ፊደል መለየት እንግዲህ ከሀሁ ጀምሮ እስከ ዳዊት ድረስ ደገሙ መሰለኝ ነው ወይስ ዳዊት ደረጃዘመናዊ ትምህርት ቤት ገ ሚስጥርም አይቻለሁ እውነት ተሰልፈን ሄደ አባካሳ ወስደውን ቅዱስ ማርያም ቤተ አራት ኪሎ ሚስጥር ዩ ተብለን ብርቅ እኮ ነው እሱ በወቅቱ እንድና የተደረገ ለአባቴ ብዙ አክብሮት ነበራቸው ውስጡም የመሳሰሉት በዚህ በቤተ ክነት በኩል የታወቀ ሰው ነበር ግዘ ይገርመኝ እንደንትን ነው የሚናገረው እና በዚህ አጋጣሚ ኮኔም ተመክሬ ነበረ እስቲ ይህን መጀመሪያ እንደው ቀማምስና በኋላ ፈረንጆችን ትምህርት ትማራለህ ብሎኝ ነበር አባቴ ይህን ሲል አያስፈልግም ብሎ አይደለም የዘመናዊ የተባለው እሱ ይሄን መሰረት ነው እሱን አትተው ልጅፈሉ ጥሩ ነበር ብሎኝ በዛ ተጽኖ ቅዱስ ስላሴ ትምህርት ቤት የሚሉት ገባው ስገባ ወድቅ የወጣው ከአንደኛ እስከ አንደኛ እዛ ማለት እንደሌላው አንደኛ አይደለም በጣም ከፍ ያለ ነው እና እሱን ገና አንድ ስጀምሮ ያላቅመ የሆነ ውጣ ተብዬ ሌላው የተለመደው እንትን ውስጥ ገባው ገብረ ማርያም ትምህርት ቤት ገቡ ገብረ ማርያም ይባል ነበር በኋላ ሊሴ ማርያም ሊሴ የተባለ ያ ገብረ ማርያም ትምህርት ቤት የነበር ነው ወደ ቀበናውን በያን ጊዜ ቀዳማ ኃይለስላሴ አንደኛ ደረጃ ትምህርት ቤት ይባል ነበር እዛም ገብቻለሁ እንግዲህ ያልጠቃቀስኩት ትምህርት ቤት የለም አንደኛ ደረጃ ጨረሱ እዚህ ጨረሱ ከዛ ምን ሆነ መሰለች እኔ አነብ ነበር እንዳቅም ይሄ እንደው ምናምን ሳገኝ እንድሳነ ስለ እርሻ የግብርና ሙያ እንትኖች አየሁት ሳይንስ ነው ውስጡ ማአት አይነት እኔ እንግዲህ በወቅቱ አላቅም ነበር ይሄን ምኑንም ማንበብ ጀመርኩ ይህም በዚህ ላይ ያለ ሬዲዮ ሰማን ጀርመኖች ጃንሆይ ሆይ እስረኛ የነበሩ ጀርመኖች በሁለተኛው አለም ጦርነ እስረኛ ሆኖ የተለቀቁ ኦፊሰሮች ኮ ናቸው ግን ደግሞ ዶክተሮችም ናቸው በመዋ በኢኮኖሚክስ በምን በምን በአግሪካልቸር እየተባለ ሰለጠኑ ነበሩ አመጧቸው በኮንትራት ትምህርት ቤት ኑ ክፈቱ ብለው አምቦ የእርሻ ትምህርት ቤት ሬዲዮ ተነገረ መማር እንዲ እንዲ የምትፈልጉ ነው ሲሄድ ፈተና አለሁ ዝም ብዬ ተቀመጥኩ ምን እንደመለስኩ ምን እንደተየቁም አሁን አላስታውስም ያም ሆኔ አልፋ አልተ ብዬ አርባ ስምንትነን አርባ ስምንት ተመልምለን ወደዛ ሄድን እዛ ስንሄድ ያሉት አስተማሪዎች ጀርመኖች ናቸው እነሱ ደግሞ በጣም በጣም ከባድ ሰዎች ነበሩ አይቆጨኝም ደስ ነው የሚለኝ የነሱ ስር እንደዚህ መኮትኮተ ምክንያቱም በትእዛዝ ነው ሁሉ ነገር እስር ቤት ሁሉ አላቸው ጭልማ ቤት አለ ቀምሻት አለው ከሁሉም ማደንቀው ልንገር ይዛ የዳይሬክተሩ ሚስት ከጊዜዋ በፊት የነበረች ሰውናት ማለት ይቻላል ስለ ጤፍ ጤፍ ዳቦ ምርምር ታረግ ነበር አርጋ ጤፍ ዳቦ ብሉ ተብለን ስንታሰር እኔ ስታሰር ለምሳሌ በቀን አንድ የጤፍ ዳቦ አንድ ያም ነበር የሚሰጠኝ ችልማ ውስጥ የጤፍ ዳቦ በላው እያበጥ እኛ ሁሉ እንዴት እንዴት ጣፍጠች መጫዋቻ አረገችች ችጋራም ጀርመን ጤፍ ዳቦ ብሉ ተባልን ስንል አፈር ብላት እየተባል እንድንበላ ይደረገ ዛሬ ሳስበው ተመል እና ያቺ ሰው ምን አሳሰባት እንግዲህ ከዚህ ወደ ጅማ ይሄዳችሁ እዛ ነው እንግዲህ ከጅማ እንደገና አለማያ እኔም በተመለከተ በአግሮኖሚ ሲ ያገኙት ከአለማያ ነው ሲ አይደለም በጠቅላላ ጀነራል አግሪካልቸር የሚሉት ነው ከአለማያ ነው በመሀል እኮ እኔ ከአስራ ሁለተኛ እንደጨረስኩ እንደወጣ ተደርጓል ከትምህርት ቤት ስራ ገብተዋል ለአንድ መናገሻ ምንድን ነው መናገሻ ሱባ ጫካ ውስጥ የእሱን ልማት ያኒ የሆነች የችግር ማፊያ መንደሯ ራሱ አስባ ነበረ እና ሁለት ነን በአመፀኞች ተብለን ከትምህርት ቤት እንድንወጣ ተደረገ ጀርመኖቹ ጋር ቀልድ የለም መጀመሪያ ታሰርኩ ምን እያርጉ ነው የመጠበጡ እርስ በርስ ነው የልጆ ነገር ብዙ ነው አንዱ ያሰሩኝ በምን እንደሆነ ሌላ የታሰረውን እንጠይቃለሁ ብዬ እንደዚህ ብዬ እንትንስል ነው ከየት መጣ ሳልለው ሰማይ የሚያል ጀርመን አንቆ ወስዶ ያ ሲወጣ እኔ እንከተቱኝ ዛ ጠያቄ ያደረገህ ነው ዲሲፕሊን ነው መለመለ- እንዳያነቀል የለም ከትምህርት ቤት ስንወጣ ያው ተሳደብነ እኔና ያ አሁን በሕይወት የለም ጀርመን ሀገር እንደሄደ ዛውንትን አለ ያን ጊዜ የሚገርመው ተነስተን መጣን እዚህ ጋር ከትምህርት ቤት ተሸኘን መጣን እዚህ ስናመለክት ምናሉን ሚኒስትሩ ጋር እንድንቀርብ ሲደረግ እጅ አነሳስ አላወቅንበትም ቀጥ ብለን ደረት ይችነፋ አርገን ያኔ እንሰራለን ጂምናስቲኩ አዩና ሳቸው እን አዩን እንዲህ ልበ እንዲ አብጦ ስቲ ምን አባክ ልትሆን ይሆን ይሄ ጥጋባችሁ ነ ውጡ ከዚህ እንደውም አይናችሁ እንዳላይ ብለው አስወጡ በኋላ ሌላ ቀን እኚህ ሚኒስቴር አንድ ወደ ቤታቸው በመኪና ሲሄዱ እኛ በፀሐይ ከዛው ስንመላለስ ማለት ነው እኛ ወደ የቤታችን በብስክሊት አንድ ይዘን ስንሄድ አዩ አስቁመው ተጠራን ኖ ቢሮዊ ነገ ተባል ስንሄድ አሁን ሱባ ሄዱ ሱባ ሄዳችሁ የደንንትን አንድ አመት ጀርመን ሀገር ትሄዳላችሁ ተባል እጅ ነስተን ሰራን እዛ ነው ከዛ እኔ ጀርመን ሀገር መሄድ ሲመጣ አልሄድም ለምን አለማ የሚሉት ሊከፈት ነው ሲሉኝ የአሜሪካኖች ጋር መማር ፈለሁ እና ያልኩና እንደዛ ስንል ነው አለማ ከዛ ወጥቼ ነው እንግዲህ ከዛ ወጥቼ አለማ ገባ ማን ነው ጅማ አንዱን አመት ከዛ በኋላ ወደ አለማያ የቀረውን አመታት እዛ ማር ተደረገ እንደውም በኬሚስትሪ ነበረ ትልል የነበረው ጥሩ አጋጣሚ የሆነ ልምንድ ነው በወቅቱ የነበረው ሀላፊ አንተ አግሮኖሚ ብትወስድ ይሻላል ተባልኩ እና በዚህ ነው የተላኩት ከአስተማሪነት ነው እንግዲህ እኔ የሚገርምሽ አንቦ ተመልሰው አስተማሩ አለአንቦ አስተማሩ እንግዲህ ዝንባሌ ኬሚስትሪ ያለ በሚል ብሱ ነው ያስተማርኩት እና ልልሽ የፈለግኩት በምርጫዬ ይሄ ነው ብዬ ማውረው አልነበረም ያኔ ሲጨርስ እንደ አጋጣሚ አግሮኖሚ ሲሉኝ ጄኔቲክስ አእምሮ ውስጥ ነበረ ሁጊዜ አጋጣሚ ሆኖ የዛ የሄድኩበት ዩኒቨርሲቲ ዲፓርትሜንቱ አግሮኖሚ ይባል እንጂ የጄኔቲክስ ሀይለኛ እንትን አለው የት ነበር ሄዱት ነብራስካ ነው ነብራስካ ሊንከን ነብራስካ ይባላል ጄኔቲክስ ኤንድ ፕላንት ብሊንግ ይታል ይሄ እንግዲህ ለማስተርስ ዲግሪ ነው ከዛ ተመልሼ ደግሞ ስዊድን እኮ ይጃለሁ መሀል ላይ ደግሞ ጅማ እርሻ ኮሌጅ መምህር ሆኑ ከአሜሪካን ሀገር ሲመለሱ በመሀል አስመራ ይላካሉ ከዛ በኋላ ነበር ግን አስመራ የምርምር ጣቢያ ነበረ ስምንት የው ምን በጊዜው የነበረው ግለሰብ ጣሊያን ዶክተር ናስታዚ ይባል ነበር እና ልልቀቅ ይላል ይመስለኛል እዛ አግሮኖሚስት ነው ልልቀቅ ሲል ሰው ጠፋ የሚተካው ሲጓተ ሲጓ በአመቱ አጋጣሚ ነርሻም ኢንስቴር ስመጣ ጓደኞች ጋር ልጫወት ተለጥፎ አግሮኖሚስት ማስተርስ ዲግሪ ያለው በተለይ አስመራ ይፈለጋል ሲሉኝ እኔ አስመራ ሚ አይቻው አላቅም ሲሄድ ብቻ ቆም ያለው መስለ አውሮፕላማ እና እስቲ ቆይ ልትን ከአስተማሪነት መጥቼ ነው ከጅማ ሴት ተለጥፏል አለኋልኩ አሁን ሚገርምሽ ነገር ምክትል ሚኒስትር ናቸው አላዩኝ ማንዶም ግን ተገኘ ሲሉ ቶሎ አምጡልኝ ተባለ ወዲያው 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 እንድለቅ ተደርጎ ቶሎ እንዲሄድ ሲባል ሂሳብ ክፍል ሲሄድ መጓጓዣ ጠይቅ ተባሉ ጓዝማሻ ይሄም አለ አልኩና ተነስቼ የት ነው ስል ክቡር ምክትል ሚኒስትሩ ጋር ተላላኪው ሲያስገባኝ እንደ አዩኝ ማና አንተ አሉ አስመራ ምመደብ አንተ አሉ አበዱ ይህንን ጭጭ ህፃን ነገር እንዴት ብለን እንልካለን እዛ ምን እንዲሰራ ነው ሄዶ እዛ አሁን ድግሪ አለ አንተ አሉ ማስተር ስድግ አለኝ አሉ ይ በል እንግዲህ ምን ሊደረግ ብለው የመጣው ጓዝ እንዲሰጥ ምን ጓዝ አለህና ውጣ ከዚህ ተብሎ አስወጡኝ ሳሊ ዜዱ አራት ዓመት ሰራ በመሀል ደግሞ ወደ ስዊድን ሄድኩኝ እንደዚሁ እዛም ይህእንግዲህ ከማስ ዲፕሎማ ው በማስተርስ እና ፔች ማል ያለነው ነው እንግዲህ በጄኔቲክስ በጣም በጣም ስዊድኖቹ ጥሩ አርገው ነው ሬዲዮ ጣቢያው ሸገር 121 ዝግጅቱ የቀዳሚ ጨዋታ ዝግጅት ነው የዛሬው ዝግጅት በቅርቡ ከዓለም ህይወት የተለዩት የብዝሃ ህይወት ተመራማሪው ሳይንቲስት የዶክተር መላኩ ወረደ ማስታወሻ ነው ከስዊድን እንደተመለሱ ወደ ወንጂ የሸንኮር አርሻ ና የሚባለው ነው ማለት ኩባንያው ነው እንግዲህ ወንጂ እና ሸዋ ጎን ለጎን ያሉ የሚባሉ ወንጂ ይባላሉ ነበረ ቱ አየች ምን ሆነ እዛ የሆላንድ ሰዎች ናቸው የስራ ሰዎች ናቸው እነሱ ጋዜጣ ይወጣል ሄራልድ ላይ ምን ይላል ማስተርስ ዲግሪ ያለው አግሮኖሚስት እንፈልጋለን አሁን እኔ ተነስቼ ስቲ ጉንደሁ ብዬ ሴር ምን ተማርካለኝ የነበረው አግሮኖሚስት ነገርኩት የስዊድኑን የአሜሪካውን ምኑን የሰራው ቶሎ አሁን አሁን እንገትራለን ተባል በከፍተኛ በጊዜው አይቼ ማላቅ ደሞ የተቀጠሩ ምንድና በርስራ በሽታ የሸንኮራ በሽታ ማጥናት የሸንኮራ ዘረያዎችን የለዩ ማጥናት አጥንቶ ስራ ላይ እንዲውሉ የማድረግ ምርምር ነው በቃ ብዙ ምቾትና ትን አለው ደግሞ እነሱ የስራ ሰዎች ስለነበሩ በቃ ያበረታድሻል ያሰራሉ የመጀመሪያው እንደውም የምርምር ውጤቱ እዛ ይመስለኛል ውጤትያዩትሚገርሽ እኔ ምንጊዜም ቢሆን ከአካባቢ ነው ማረው አሁን እዛ የነበረ ወዛደር ነው ምርምሩን የከፈተልኝ አንድ ረዳት አለኝ በሞተር ተያይዘ እንሄዳለን ካለናለሁ ሄጄ ድንጋይ የሚተከልልኛለ አንድ ሄክታር እዛ ላይ ነው የሚሰራው ምርምር ይሄ ይሄ ብዬ የምሰራው በመሀል ውስጥ ገብቼ በሽታ ምን ሁሉ አጠናለ አሁን ሸንኮራው ተቆርጦ ገላጣ ቦታ ሲያዝልኝ ሲሄድ ከኋላ ቆንጨራ ይዞ ወዛደሩ ይከተላል እና የሄድን እያለን ጋሼ ጋሼ አለኝ እችን አዩዋት እርጉዝ ናት አለኝ አንድ እንግዲህ ገና ከተቆረጠ በኋላ እንደገና የሚያቆጠቁተዋል ምንድና ያረገዘችሉ አረማሙ አለኝ አረማሙ ማለት ስማት የሚሉት ነው በእንግሊዝኛ በወቅቱ ከባድ ከባድ ወጪ የሚያስከትል ትን ነበር እሱ አረማሙ ትልቁ ችግር ኢትዮጵያ የሚገርምሽ ከሌላው አለም ሸንኮራን በማምረት የተሻለች ሀገር ና ግን ችግሩ ምንነበር ነበር እቺ በሽታ አንዷ ከዛ የበለጠ የጎላ አለ ቢባል ይሄ ነው ሱ በቁጥጥር ነው አየና ስቲ ዴ አልኩ አሁን ግዴ ትምህርትን ስራ ላይ እርጉዝ ናት ያለች ፈረንጆቹ ሳስፔክት ይሉታል እስቲ አልኩና እንዲህ ሲሰነጠቅ እንዳለ የበሽታው ዘር ስፖር ይሉታል ምቅ ብሎ ቁጭ ብሏል ደስ አለኝ ያኔ እንደዚህ አይነቶቹን ከነቀልሽ በጣም ይቀንሳል ማለት ነው ያለው የበሽታ ዘር መራባት ሲጠየቁ እነዚያ ወዛደሮች ከየቦታ የመጡ በተለይ ከወላታ እንዲ የመጡ ናቸው አጭደው ሲጨርሱ ወርጠው ይመልሷቸዋል በአውቶቡስ አሁን ቆይተው እንዲሱን እየነቀሉ እየታየ ለአንዷ ስንት ሳንቲም እንደሆነ ረሳውት ይከፈላል ያ ሆና እና ዘፈኑ ሁሉ ማታ ጋሻ ረማሙ የሚል ዘፈን ነበር ለእርሶ ነው ለእኔ ነው ብዙዎቹ አቆሽ የተወስኑ ናቸው መሃላቸው እ አረማሙ ሲ አብረን ዘፍ እና የኔ ረዳት ትንሹ አረማሙ ይባል ነበር ከዛ ሆላ ዳቾቹ ደግሞ የአቶ መላኩ ኢንዴክስ ብሎ አወጧት እንትን ውስጥ አሁን እንደውም ለእኔ ትልቅ ጸጋ ሆነ ሆኖም ይ አሁን ብቻ ጀነቲክስ የሚሏት ላይ እና ስለሆነ ትኩረቴ ልልቀቃሉ ትንሽ ቆይ እንዴት እንደ አሁን አንተ እንድትለቃለ ተ በጣም ከፍ ያለ ነው ስሸኝ በሚሄድበት ጊዜ ረዳቶች አሉን እዛ የአንትን የሆኑ ሰዎች ተወክለው መጥተው በጋረዱልኝ ታረደ ትልቅ ወርቅ ለክራባ ማሰሪያ የሚሆን ሸለሙ ጥሩ በክብር ተሸልሜ የወጣ እንግዲህ ከዛ እርስ ያው ከፍተኛ ትምህርት ፈለጉ ለፒችዲ ጥናት በዚሁ መስክ ይሄዳሉ ስኮላርሽ ፈልገው ነው የሄዱት ልጅ ወንጂ ያለው አንዱ የትምህርት ቤት ጓደኛዬን አገኘውት ሶደሬ በጨዋታችን ላይ እና አንተ እዚህ ቸንኮራ እንድንት ስትል በቃ እንዲ ልት አያረቅ እኔማ ማ ከቻርኩ ለፔጅ ሄዳለው ስለው ቆይኔ ሞክርልለ አለ በቃ ወዲያውኑ ይደውልልኛል የት መሰለሽ የተባለው የነበረው ቸኮዝሎቫኪያ በቃ ይቀበለዋል ተባልኩኝ እነዚህ ሲሉ ለቀኩ ስራይ ጽፌ እዛ ያሉ ዳቾቹ ገረማቸው ሰው ሁሉ ገረሙ ሰው እንዴት ይህን ያህል እንትን ጥሎ ወጣ ያልተባለ እንዲ ለዝላይ ብሎ ነው ተባሉ የሚገርሙች ግን መጣ ኤምባሲ ሲሄድ በሩ ዝግ የቪላ ነገር ነው ሳንኳኳ ሳንኳኳ ከፈት አንፈርኝ ምንድን ነው አለኝ እኔ የለለለ አገሩ ተይዟል በራሻኖች እና አስተማሪም የለም ዞር በላለኝ ያን ጊዜ ራሽያኖች የገቡበት ጊዜ ነው እንደው በእውነት ሰርቼ እንግዲህ ቦነሱ ምኑ ገንዘብ ነበረኛ እሷ ላይ ጨምሬ ሄዳለው ውጭ ሀገር እና ማራሉ አሜሪካ እያልኩ ባለውበት ወቅት ያችም ገንዘብ እየተጠቀምኩባት በመኪና ብቻ መዞር ሆነ አሁን አንዱ ጓደኛ ደግሞ ዶክተር ጸጋም ላኮርቁ እሱ ሄዶ በኤጁኬሽን ዶክተሬቱን ይዞ መቶ ዋና ዲሬክተር ሆኗል እርሻ ሚኒስቴር ውስጥ አግኝቶኝ ምን አለኝ አንተ እንደ ዘላለም እዚ ወንጂ የሚሉት ምናምን እንደዚህ ከምትል እባክና ና እዚ ጅማ ዳይረክተር ሆነልኝ አለ ባክን የስኮላርሽፕ ል በሁለት ዓመት ውስጥ ልካ አለሁኒ ብሎ ቃል ገባ ገባው የትምህርት ቤቱ ዳይረክተር ሆኘ ሁለት ዓመት የጅማርሻ ሆኖ ከዛ አስተምራለውም ምራመራለውም ዳይረክተርም ነኝ ከዛ ልክ ያችን ወቅት ጠብቆ እንዴት ተደረገ ኦክላሆማ አደለም ነብራስካ ነብራስካ ግን የሚገርምሽ ያው ስዊድን መማር የጠቀመው ምንድን ነው ብዙዎቹን እንደገና ድግግሞች ነው በዛ ላይ ውጤትም አንቱ ተባለ በጣም እና በሁለት ዓመት ውስጥ ጨረስኩ ዶክተሬት ግን በሁለት ዓመት ብጨርሽም ዩኒቨርሲቲ ህግ አለ በሶስት ዓመት ውስጥ ካልሆነ አንድ ዓመት እንትናሉ ስለዚህ እየዞርኩ ያኔ የጻፍኩትን ቅድም ያልኩችን አይነት ስንዴውን ዲዘርቴሽን እሱን እንዳቀርብ ሜክሲኮ ሁሉ ሄዱ የሚቀጥለው ትልቁን አስተዋጽኦ የኢትዮጵያ ጅን ባንክ የሚባለውን ማቋቋም ነው ለ16 ዓመት መርተውታል ይሄንን ማን ሀሳቡን ጠነሰሰ እንዴት ድጋፍ አገኘ ይሄን ንገሩ አጀማመሩን ይንገሩኝ አዎ እንግዲህ እንዳልኩሽ ቀደም ሲል ያው ኢትዮጵያ በዚህ መታወቋ እንደተጠበቀ ሆኖ ጀርመኖችም ያቁ ነበር የጀርመን መንግስትና የኢትዮጵያ መንግስት ተነጋገሩ ጂቲ የተባለ በወቅቱ እነሱ ገንዘቡን እንዲያቀርቡ ሰውም እንዲያመጡ ተደረገ ያን ገንዘብ በጠቅላላው እኮ ወደ 12 ሚሊዮን ያህል አውጥተዋል ያረግነው ነው ምንድን ነው ለየት የሚያረገን ከሌላው ሀገር ሁሉ የራሳችንን ነው ያጎለበት ነው እኔ በምጀምርበት ጊዜ ብዙም አልነበሩ አንድ ሁለት ሰው ቢሆን ነው ባለሙያ የተቀጠረው አሁን ከመቶ በላይ አሉ በየአይነቱ ሙያ ነው በጣም በጣም ጎበዝ ጎበዝ ልጆች አሉ እንግዲህ በሰፊው ስያዝ በሰው ሀይልም ሆነ በስራው አይነትም ሆነ ጥራት እንደ ሌላው ምን መስለች አንድ ጊዜ መቸም በጣም ተጠልተን ነበር ለምን አንቀው ይዘው አለቅ ምቀኞች ተብለን ነው አለ እንዲቹ ላጥ አድርጎ መሄድ ይችላሉ ገባ ሄዶት ማፈስ ነው እርሻ ላይ ሄዶ በሲስተም እንዳይበዘብዙ በዘብዙ ነው ዋና እና ምንድን ነው ሀሳቡ ናሙናዎች ትሰበስበያለች ነባር ዘሮች ላይ በማተኮር እነሱን በሶስት በሁለት አይነት መልክ ነው የምታስቀምጭ ለአጭር ጊዜ ስራ ላይ እንደሚውል ለረጅም ጊዜ ደግሞ እንደሚቆይ ለረጅም ጊዜ ስልች ለብዙ አመታት እንዲቆይ ለማድረግ የዚህ አይነት እንትኖች አሉ እዛ ውስጥ ይሄ ማለት እንደው እንደዛ ታምቆ ተቀምጦ ይቀራል ማለት ይጠናል እያለቀም እየከሰመ እንዳየት ደግሞ እንደገና እየተባዛ ይመለሳል ቦታው ግን እዛው ተመሳሳይ ቦታ ላይ ነው የምታባዙ እንግዲህ ሎሬት ደግሞ ከሌሎች የሚለዩበት አንዱ ነገር ገበሬዎችን እና ሳይንቲስቶችን በጋራ የመሰራት ጉዳይ ነው ምክንያቱም ቅድምም ጠቀስ አርገውታል በአገር በቃል ልውቀት ትጠቀማለሁ እንደማለት ነው እና ከሳይንሱ ጋር አንድ ላይ የማያያዝ የማጋባት ነገር እሱ ላይ እስኪ ትንሽ ይጨምሩበት ቁም ነገሩ ባጭሩ አንደኛ ብዛህይወቱ ራሱ ሰብስቦ የእሱን አያያዝና አጠቃቀም በተመለከተ ያለውን ነባር እውቀት ትተሽ መሬት ላይ ጥለሽ ለብቻ ነጥለሽ አምጥቶ በአንድ እጅ ላጨብጭብ እንደማለት ሰማኝ ነበሩ ጊዜ ሌላው ሀገር ምንድን ነው ከሄደው ናሙና ይወስዳሉ ሳይንቲስቶች ነን እኛ እጅ ነው እኛንን እናጠና አጥንተው ደግሞ እኛንን ያውል ይሄ ይበጃል ብሎ የሚሰጡት ሰው የረሰዋን ነገር አለ ገበሬ ምን ማለት ነው አሜሪካ እኮ ገበሬ የለም የተወሰኑ ናቸው ገበሬ ስልሽ ጥቂቶች ውስጥ ማህል የሉም በኮንትራት የኮንትራት አምራቾች ናቸው እነዚህ መሬት አላቸው ይሰራሉ ግን እያንዳንዷን መመሪያ እና ዘር ከኩባንያ ገዝተው ነው ስለዚህ እነሱ ምንም የእነሱ እውቀት እዚህ ላይ ምንም ቦታ የለው የእኛ ሀገር ግን የሚለየው ምንድን ነው እያንዳንዱ ገበሬ ቤተሰብ ውስጥ ያለው እውቀት ከህፃኑ ጀምሮ እኔ ራሴም ኮ ከአንድ ትንሽ ልጅ ነው አንድ ነገር የተማርኩት አንድ ቦታ ጄ እጀሬ ባንኮኝ እና ለመሰብሰብ ጄ ለጥናት እንደውስ እንደስቲ ላጥና ብዬ እንደንትንስል አይነት እንዴት ልለየው እና ገበሬዎች ማህበር ሄድኩኝ ሄጀ ስጡኝኝ ባካች የሚረዳኝ አልኩ አዩና ይህኑ ሰዳል አንድ ትንሽ ልጅ ነው መጫዋቻ ወንኩ አልኩና ንድድ ብሎኝ እዞ ሄድኩ ልጁም በላ አንተ ልጅ አልኩት ማሳውስ ገብተን ስንሰበስብ እስቲ ለየት ለየት ያሉ ምረጥ አልኩት እንደው ለመናዘዝ ያህል ፊልድ ላይ ናልም አያል አደለውም ማለት ይችላል እሱ እንደ ከመግስፈ ላፍ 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 አመት ግርም አለ አብሮት ነው ያደገቡ ልልሽ የፈለግኩት በተለይ ሴቶቹ ሴቶቹ እኮ ዘውድ ያልጫኑ ዋና ማናጀሮች ምንላቸው ናቸው እውቀቷና ዘዴዋ ብልሃቷ እነሱ እቸዋን ስራ የሚሰሩ እነሱ ናቸው ወንዱ ደግሞ የጎላውን በብዛት ግን ይሄ ነው ብለን እንዲመነጠል አንችልም በጣም የተወሳሰበ ነው እዛ ላይ ያለው ተሳትፎ የወንድ ሴት የህፃን የሽማግሌ በጣም በጣም ሲስተሙ ራሱ እና ያ እውቀት ሲካበት ሲል የመጣ ሲገነባ የመጣ ነው እና ትልቁ እንትን ነው ጂን ባንክ ብቻውን እንደ ኢትዮጵያ አይነት ሀገር በተለይ ማለት የብዙ ህይወት ሀገሮች በሙሉ እንትን መሆን የለበትም የዓለም የሳይንቲፊክ ህብረተሰብ ጠመዱኝ እንዳለ በቃ ይህ ሰውዬ አጥፊ ነው ምንም የሚሰራውን የሚያቅ አይመስለን ጽሁፍ ሁሉ ተጽፏል በእኔ ላይ በአለም አቀፍም በሀገር ውስጥ በሁለቱም አልተመቸኝም ነበር እዚህም ድንጋይ ቦ ዘመን ወሰዱን የሚል በሰፊው እንትን አለ ሰው እኮ የሚፈልገው ዳቦ ነው ይሉኛል አስር ዳቦ ነው አዋቃለሁ ግን ዳቦ እኮ አንድ ቀን በልቶ እንዳንበሳ በኋላ እኮ እንዲራብ አይደለም ቀጣይነት ያስፈልገዋል ሲል ታዲያ በዚህ በዚህ ምንም በሌለው የለም አ ትልቁ ነገር ምንድነው እኔ ብቻ አይነ እኮ የሰራት ነገር የለም ተባባሪዎች አሉን ምንድነው ነው እኔ ሀሳብ አመንጭ ነኝ አመራሩ ላይ ይመቸኛል ይቀናኛል እና ምንድነ የተደረገው እን ቀላል ነው አንደኛ አልኩኝ እንግዲህ በሙቀት ሁሉ በምሄድበት ጊዜ ውጭ ሀገር ሳገር ነባሪው ዘር እንዲሁ የመጣ አይደለም ገበሬው ሲያዋህድ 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 ካለው በዛ የመጣ ነው ያ ባህሪ ምንድን ነው አንድ ልብስ እኮ በእንግሊዝኛ አባባል የሚሉትን ዋን ሳይዝ ፊት ጾል እንደ ነገር የለም እኛ ጋኮ የተለያየነው ከዝች ዝች ቦታው ይለያያል ስለዚህ ለዛ እንደሚሆን ነው የነባሩ ዘር ገና ሲገነባ ስለዚህ እሱን ካጠፋን ምርት ላይ ብቻ እናተኩር ብን ለአንድ ቀንም አናገኝም እና ነባሩን ዘር ብና ጎለብተው ሁለቱንም ማሰባሰብ እንችላለን ይባላል ይሄንን እንደገና ኦልተርኔቲቭ የኖቤል ሽልማት ወይንም የኖቤል ሽልማት ሌላው ገጽ ይሉታል ቤቱ ውስጥ ከፊት ለፊት የምመለከተውም እና ይሄ ሽልማት የሚሰጠው ለዓለማችንና ለህዝቦቿ የሚበጁ እጅግ የላቀ አስተዋጽኦ ላበረከቱ ባለሙያዎች ነው ተሸላሚዎቹ ሎሬት ይባላሉ እርሱ የተሸለሙት በ989 ነው እንደ አውሮፓውያን አቆጣጠር በዚሁ ዓመት ሌሎች ሁለት ሳይንቲስቶች ኢትዮጵያውያን ሳይንቲስቶች ዶክተር አክሊሉ ለማእና ዶክተር ለገሰ ወልደ ዮሐንስ ተሸልመዋል እስቲ እንገሩኝ መጀመሪያ ይሄ ራይት ላቭሊሁድ አዋርድ የሚባለው ምን አይነት ድርጅት ነው ሽልማቱስ ስርዓቱ እንዴት ነበር እርሶስ ምን ተሰማው አዎ ይሄ ኦልተርናቲቭ ኖቬል እንግዲህ የተባለው የሚሰጥበት በተለያዩ የሙያ ዘርፎች ነው እንደ አጋጣሚ የኛ ሳይንቲፊክ በሆነ የስራ ውጤትና ወይም ሳይንሳዊ የሆነ የስራ ሂደት ያስገኘውን ውጤት በመመዘን በአለም አቀፍ ደረጃ ምን ያህል በጎ ተጽዕኖ ያውላል የሚል ነው እሱም ደግሞ እንግዲህ ያን ሰው ለዛ ቦታ ሲጠቆም የዓለም አቀፍ ዳሰሳ ይደረጋል ስም ይሰጣል የኖቤል ኮሚቴ አለ ያ ዋናውንም የሚሰራው ጋራ እዛው ተመሳሳይ ግንኙነት አላቸው ብቻ ስቶክሆልም ውስጥ እና ደግሞ እንደ ያግባቡ ነው በእኛን በተመለከተ ተረዳ ነው እንግዲህ እዛ አንድ ቢሮ አለ ኖቤል እነሱ ይሄንን ጥቆማ ይዙና የስራውን ውጤት በተለያየ መንገድ ያዩታል አመዛዝ ነው ምን ብሎ በጭምቀው ካወጡ በኋላ ያኔ ለዛ ብቁ ከሆነ አንድ ሰው እንዲያቆ ይደረግና ሄዶ እንግዲህ እኔ አሁን የሁሉ እስክጠራ ድረስ አላወቁም በፍጹም አላውቅም ነበር እና እንዲሁ ለሊት ነው ሳላስበው ይደወላል ትራስጌጋ ያለውን ስልክ ሳነሳ የውጭ ቋንቋ ነው እና አጋጣሚ የሆነ ደግሞ ለንደን አላቸው ቢሮ እና ከዛ ነው ምደውሎ ይላል ስሜን ደጋግሞ አርግጥ አንተነ ይለኛል አሁ ወረደ በሚል ነው እንግዲህ አሉ አሉ እና እንደዚህ ሲለኝ ምንድን ነው አሰብኩና ይሄ ኤፕሪል ፉል እሱ ነው እንዳይባል ገና እንትን ነው እሱ በፍጹም አልተገናኘም እና ብሎ ያ ማቸው መጨረሻ ላይ ያው እነዚሁ እንግዲህ ሽልማቱ የተሰጠው ስዊድን ነው በስዊድን ፓርላማ ውስጥ ይመስለኛል ስርአት አለው ሎሬቶቹ ተሰልፈው ከፊት ለፊት በሙዚቃ እየታጀቡ ነው የሚገቡት ነው ወይስ በርሶ ጊዜ እሱ አልነበረም ነው እንጂ ነው ነው በእኛ ጊዜ አጋጣሚ ሆነ የጃፓን ትናንሽ ወጣቶች ናቸው ሴቶች ቫዮሊን ለእያንዳ እኔ አሁን ስወጣ በሱ ታጅቤ ነው ሙዚቃው ማለት ነው እሱ እንዳለ ሆኖ ሁለት ነገሮች ነበሩ ደግሞ የተለይ የሆነ ያገኝ ምን ሶስት ልበላቸው አንደኛ ተደርጎ የማይታወቅ ነገር ለእኛ ማለት ነው መጀመሪያ ከዚህ ለንደን እንድናርፍ ተደርጎ ለንደን ደግሞ ሀውስ ኦፍ ኮመንስ የሚባል ውስጥ ግቡ ተብሎ የጋዜጣ ሰዎች ያው አንዳንድ ጥያቄዎች ምኖች ያቀረቡ ያው የተለመደ ነው መሰል ይሄ ከዛ በኋላ እሳስ የሚሉት የስካንዲኔቪያን ኤር ሲስተም ሚሉት ነው በሱ እንድንሄድ ሲደረግ ከሌላም ሀገር የመጡ ከጃፓን ከላቲን አሜሪካ ከአውሮፓ ውስጥ ወዘተ ነው ከዛ ከዛ የመጡ ሰዎች ነበሩ አጋጣሚ ሆኖ ግን የሚገርመው ከአንድ አገር ሶስት ነን ነው ይሄን አላየንም ከሌሎቹ ዘንድ ይሄ ራሱ ነገር ሲሆን ቁም ነገር እዚህ ላይ በአውሮፕላን እየበረርን እያለን ከለንደን ወደ ስቶክሆልም ፓይለቱ አስታወቀ መሀላችን እንዲህ እንዲህ ተሸላሚዎች ስላሉ ለእኛ በጣም ክብራችን ነው ደስ ብሎናል ባካች ተነሱና ሌላው መንገደኛ ብሎ ጠየቀን ያኔ ነው የተያየድ ጥሩ አርገን እዛ ለንደን ለየብቻችን ስለነበረ ሌሎቹ ማማ እንደነበሩም በደንብ ብድግ ብለን ተያየን እንደ እንትን በጎሪት ከዛ ተጨበጨበ እንግዶቹ ደግሞ እና ሻምፓኝ ተከፈተልን ኬክም መጣ ያልቀመስ ነው ወግ አገኘል ከለንደን ደግሞ አውሮፕላኑ ልክ ስንወርድ ሌላ ያልጠበቅ ነው ማለት መቸም ደስ ይላል ኤምባሲ የእኛ ፕሮፌሰር ማነበረ ስማቸው እየረሳው ነው እና እሳቸውና ስራ ባልደረቦች መተው ከበሮኬት እንዳገኙ አላሉ ሴቶቹ የሀገር ልብስ ለብሰዋል መጥተው ድረስ ተዘፈነልን የሀገር ዘፈን ነው እሱ በጣም አሁን እንዳልነው እንግዲህ በእንትን ነው ይሄን ነው ታጅበን ነው እያንዳንዳችን እና የሰራነውን ስራ ይነገራል በኋላኛም አንዳንድ ነገሮች እንትን እንላለን ያው የበኩላችንን ማለት ነው ከዛ ትላልቅ ሰዎች ተጠርቶ ነው የሚኖሩት ከዛ እንግዲህ ፓርላማ ነው የፓርላማ ውስጥ ያሉ የመሳ የማናቃቸው አሉ ከዛ ምንድነው አርኪፔላጎ የሚባል ንትን በመርከብ እንወሰዳለን እዛው አላቸው ባህር አለ አይደለም እዛ ልዩ ኦርኬስትራ አለ መርከቡ ላይ ስንገባ እኔ ከሀገራችን ዘፈን ላይ በጣም አተኩራ ወዳለሁ ቀጥሎ ደግሞ ትንሽ የሙዚቃውም ትን ስለነበረኝ በጣም የምወደው እሱን አረሳም በጣም በጣም ብሎ ዳኒው በሚል ዋልስ እንትን ነው በቫዮሊን እሱን እየተጫወቱ ነው የገባ አጋጣሚ ነው እንጂ ለእኔ ብለው አደለም አጋጣሚ የአውሮፓ እንትን ነው እሱ ዳኒው የታወቀ ሙዚቃ ምናምን የሚጫወቱት ነውና እሱን ሰማው ባይበልጥ ግን አውሮፕላኑ አውሮፕላኖ ጋኛ ባህል ዘፈኑ ነው ከበረው ምኑ ልክ እንደ ሙሸራ ነው ከዛ ይሄ አለ ሌላው ደግሞ የሌሎች ኢትዮጵያውያን እንግዲህ ይሄ እንትኑ ዜናው ብዙ ቦታ ነው የተዳረሰው እና በመሆኑም እዛ የነበሩ ኢትዮጵያውያን በኋላም አግኝቻቸው እዚህ መጥተው ሀኪሞችም አሉ በየአይነቱ ባለማዎች ተለግ ላኩልን በጣም ደስ ብሏቸው አና አይደለም ያው ይሄ ሁሉ እንግዲህ አጀብና ደስታ ነበረ ለማለት የነባር ዘር የአገር በቀል የግብርና እውቀትና በአጠቃላይም የአነስተኛ ገበሬዎች ተሟጋች ለነበሩት ሳይንቲስት ለዶክተር መላኮ ወረዳ ያሰናዳ ነው የማስታወሻ ዝግጅት የመጀመሪያው ክፍል ይህን መሳይ ነበር ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁን ቀርባለን